All right, today we are going to talk about functions. So, in C++, whenever someone asks you what is function, you can say function is like, it's like a block of code which only runs whenever you call it. It's going to execute or it's not going to write or run unless if you call that functions. So, sorry, function mallet. ምን ማለት ነው ሲ++ ብዙ አይነት የተለያየ አይነት ኮዶችን የተለያየ አይነት ስም ያላቸው ኮዶችን ጽፈን ኮዶችን ጽፈን አጠራቅመን ብዙ አይነት የተለያየ ኮዶችን ጽፈን ልክ በአንድ ፎርም ስናስቀምጠው ወይም ደግሞ በአንድ ጠርዝ ወይም ደግሞ በአንድ መጽሐፍ ላይክ ልክ እንደ መጽሐፍ ለምሳሌ አሁን የፊዚክስ መጽሐፍ ይኖራል ኬሚስትሪ ባዮሎጂ መጽሐፍ አላችሁ ሁሉም ሶስቱ መጽሐፎች ውስጣቸው ያለው ነገር የተለያየ ነው ባዮሎጂ ስለ ባዮሎጂ ነው የሚይዘው ፊዚክስ ደግሞ ስለ ፊዚክስ ኮንተንቶች ብቻ ነው የሚይዘው ስለዚህ የፊዚክሱን ከባዮሎጂ ጋር ላለመደባለቅ ከፈለግን ወይ ባዮሎጂን ከፊዚክሱ ጋር ላለመደባለቅ ከፈለግን ፊዚክስ ስለ ፊዚክስ የሚናገረውን ነገር ሁሉ በአንድ መጽሐፍ እናስቀምጣለን በአንድ መጠርዘን በአንድ ላይ እናስቀምጣለን የባዮሎጂውንም ልክ እንደዛ በአንድ ጠርዘን እናስቀምጣለን ስለዚህ C++ ላይ የተለያዩ ኮዶችን ብዙ አይነት ፋንክሽን የሚኖረው አፕሊኬሽን ልንሰራ እንችላለን እንደ ምሳሌነት በቀላሉ ብናየው ለምሳሌ ካልኩሌተር እንስራው ካልኩሌተር ስለሚል ካልኩሌተር ብዙ አይነት ፋንክሽኖች ይኖራል የመደመር ፋንክሽን ይኖራል የመቀነስ ፋንክሽን ይኖራል የማባዛትና የማካፈል ፋንክሽን ይኖራል ስለዚህ የመደመሩን ፋንክሽን ወይም ደግሞ ብዙ አይነት ቁጥሮች አስገብተን ያንን ደምሮ እንዲያወጣልን እናደርግበት አንድ ፕሮግራም ሲሰራ አንድ ፋንክሽን ይሰራል ከዛ የመቀነሱንም አንድ ይሰራል የማባዛቱንም ሁሉ እንደዚሁ አንድ አንድ ፋንክሽን ሲሰራና ለየብቻ ጠርዘን ስናስቀምጥ አንድ ፋንክሽን ይሰራል እንደማለት ነው ፋንክሽን ብዙ አይነት ፋንክሽኖች ሰራን ማለት ብዙ አይነት ኮዶችን እንጽፋለን ማለት ነው ብዙ አይነት ኮዶችን ለየብቻ አስቀምጠን ማለት ነው C++ ላይ በተፈጥሮ C++ ፕሪዲፋይንድ የሆነ ፋንክሽን ይሰጠናል ልክ መጀመሪያ አዲስ ፕሮግራም ስንከፍት ማለት ነው ፕሪዲፋይን የምንለው ፋንክሽን ይሄ ነው ወይም ደግሞ int main የምንላት ፋንክሽናችንን ጽፈን ስንጨርስ ሁሉንም ፋንክሽኖች በዚህኛው ብራኬት ወይም ደግሞ በዚግዛጉ ብራኬት ውስጥ ነው የምንጽፈው አንድ ይሁን አንድ ፋንክሽን ይሄ ሜን ፋንክሽን የምንለው የC++ ራሱ ፕሪዲፋይንድ የሚያደርገው የራሱ ፋንክሽን ሜን ክላስ የምንለው ይሄ int main የምትለው ፋንክሽን ነው የራሱ ማለት ነው ራሱ C++ ራሱ ያዘጋጀልን ብዙ አይነት ፋንክሽኖች አሉ ወይም ደግሞ ሶስት አይነት ፋንክሽኖች አሉ return type ፋንክሽን የምንለው አለ return type የምናደርገው አሁን እዚህ ጋር የምንሰራው ሪተርን የሚያደርግልን ወይም ደግሞ የሆነ ምላሽ የሚሰጠን ፋንክሽን ነው ያለው ምላሽ የሚሰጠን ፋንክሽን እዚህ ጋር ልክ የሆነ ነገር አድርገን ራን ስናደርገው አሁን ከዚህ በፊት እንደሰራናቸው የሆነ አውትፑት ይሰጠናል ማለት ነው ግን እኛ አዲስ ፋንክሽን መስራት ከፈለግን ጽፈን ማስቀመጥ እንችላለን እዚህ ላይ ልክ እዚህ ላይ ጽፈን አስቀምጠን ግን ልክ የመጀመሪያ ሁለተኛ ሶስተኛ ቲዩቶሪያል ላይ ሊሆን ይችላል አላውቅም ያልኩት እንዳልኩኝ አስተውሳለሁ ማንኛውም ፕሮግራም ምንም አይነት ፋንክሽን ምንም አይነት ኮድ ስንሰራ ኮዳችን ራን የሚሆነልን ልክ እዚህ ውስጥ ሜን ፋንክሽን ውስጥ ስንጽፈው ወይም ደግሞ ሜን ፋንክሽን ውስጥ ስናስቀምጠው ስንገልጸው ብቻ ነው ያ ፋንክሽን ወይም ያ ፕሮግራም ራን የሚያደርግልን ስለዚህ አሁን አዲስ የምንሰራ መስራት ከፈለ ፋንክሽን በቃ ባጭሩ ጥቅሙ ኮዳችን ሲታይ እይታው ያማረ እንዲሆንና ሁሉም የየራሱ ክፍል እንዲኖረው ሁሉም ፋንክሽን የየራሱ ጥቅም እንዲኖረው ለመለየት ለኛ የሆነ ኮድ ሰርተን ለሌላ ሰው ልንሰጥ እንችላለን ያ ሰው ኮዱ ጥብቅብቅ ብሎ ተዘብራርቆ ከሆነ ለማንበብ ላይ ገባውም ይችላል ስለዚህ ፋንክሽን ያን የተበለሻሸ ነገር ወይም ደግሞ የሚሰራ ኮድ ሆኖ ግን በደንብ ለመነበብ የማይመቸው ለያይቶ ለብቻ ያስቀምጥልናል እና ምንድነው ምንም አይነት ነገር ሪተርን አያደርግም ምንም አይነት ምላሽ አይሰጠንም እኛ እስካል ጠቀስ ነው እዚህ ሜን ፋንክሽን ውስጥ እስካል ገለጽ ነው ወይም እስካል ጠራ ነው ድረስ ያ ፋንክሽን ብንጽፈው ምንም
ሪተርን ያደርግልንም ማለት ስለዚህ በተለምዶ ነን ሪተርኒንግ ነው ባለው ወይም ደግሞ ምንም አይነት ሪተርን ማያደርግልን ምንም አይነት ምላሽ የማይሰጠን ፋንክሽን ማለት ነው ስለዚህ ይሄኛው ግን በተለምዶ int main የሚለው ፋንክሽናችን ምላሽ ሰጠናል አውትፑት ኦር ኢንፑት ሰጠናል ማለት ነው ስለዚህ ፋንክሽን እንደዚህ አይነት ነው ማለት ነው ፋንክሽን ሌላ ፋንክሽን ፋንክሽን ስንጽፍ መጀመሪያ የፋንክሽናችንን ስም ነው የምንጽፈው ስትራክቸር አለ አይዘር የምንጽፈው ከዚህ በታች ነው ከኢንት ሜን ከሚለው ከብራኬቱ በታች ፋንክሽን እንጽፋለን ከዛ ፋንክሽናችን ከጻፈ በኋላ ሪተርን ታይፕ ነው የምናደርገው ፋንክሽን ስናስገባ ምንድን ነው የሚያደርግልን መሰላችሁ ፋንክሽን ስንጽፍ ቦዲ ያዘጋጅልናል ከዛ ያን ቦዲ ያዘጋጅልናል በብራኬት ነው እናዘጋጀው ቦዲውን ከዛ በኋላ ያን ቦዲ ካዘጋጀልን በኋላ ሪተርን ታይፕ ዳታ ታይፕ ፋንክሽን ኔም ቦዲ የፋንክሽኑ ቦዲ የፋንክሽኑ ፓራሜትሮች ወይ ነው በቅንፍ ውስጥ የሚወስዳቸው ነገሮች ይኖራሉ እነዛ ነገሮች ሁሉ ያዘጋጅልናል ማለት ስለዚህ ባጭሩ ፋንክሽንን ለመስራት ወይም አንድ ነገር ለመጠቀም ፋንክሽን ለመስራት መጀመሪያ ምንድን ነው የምናደርገው void return type ነው የሆነ ፋንክሽን ለመስራት ከፈለግ void እንላለን ከመጀመሪያ int ወይም string እንደምንለው ሁሉ ይሄ ፋንክሽንን void በማለት ይጀምራል ዛ void ካልን በኋላ የፋንክሽናችንን ማንኛውንም ስም እንሰጣለን ማንኛውንም ስም name of function ሊሆን ይችላል ማንኛውም አይነት ስም እንሰጣለን ከዛ በኋላ እዚህ ብራኬት እንሰራለን እዚህ ብራኬት ውስጥ የፈለግነውን test ማስገባት እንችላለን parameter ይባላል በተለይ parameter ይጠቀማል function ከዛ zigzag bracket እንከፍታለን ከዛ እዚህ ጋር ምን ማድረግ ይችላልን ከዛ እዚህ ጋር ቦዲ የፋንክሽን ቦዲ ነው ቦዲ ኦፍ ፋንክሽን ከዛ እዚህ ውስጥ የፈለግነውን አይነት ኮዶች መስራት እንችላለን ማለት ነው ከዛ እዚህ ጋር የፈለግነውን አይነት ኮድ ከሰራን በኋላ ይሄ ኮድ ኤን ኮድ ራን ብናደርገው ራን ይሆናል ግን ምንም አይነት አውትፑት አይሰጠንም ራሱ ከፈለግን ሲያውት ብለን ኦ ሶሪ see out this is function this is one this is function ለምን እናድርገው አሁን እዚህ አንድ function ሰራ ግን አሁን ይሄን run ብናደርገው ምን እናገኛለን ምንም አይነት output አናገኝም በቃ ባዶ output ብቻ ነው የምናገኘው ስለዚህ ይሄንን ፋንክሽናል ራን እንዲሆንልን ከፈለግን መጥራት አለብን ማለት ነው። እንዴት ነው ያልኳችሁ ፋንክሽኑን ስካልጠራ ነው ድረስ ምንም አይነት አውትፑት አናገኝም። ስለዚህ ይሄን ፋንክሽን ለመጥራት void አለን። ከዛ እዚህ ጋር የሆነ ስም አጭር ስም እንስጣውና እኔ ምን ባለው ችግር የለም እኔ ማለት ከዛ ይሄንን ሰራን። ከዛ ይሄንን ከሰራን በኋላ ይሄኛ አሁን መጀመሪያ ምንድን አይ ስትሪም ኢንፑት አውትፑት ስትሪሞችን ያዘጋጅልናል ከዛ ስታንዳርድ የሆኑ ያዘጋጅል ከዛ ኢንት ሜን ራን ያደርግልናል ማለት ስለዚህ ይሄንን ምን ማረጋለም ይሄንን ስሙ ለብቻ ኮፒ አድርገን እዚህ ጋር መጥራት አለብን ራን እንዲሆንልን ማለት ነው ስማችን የፋንክሽን ኤግዚስት ምንም ይሁን ምንም አያስጨንቀን የፋንክሽናችንን ስም ብቻ እንሰጣለን አሁን ፋንክሽናችንን ስም ሰጠንና ራን እናርገው እንበል ራን ብናረገው ምን እናገኛለን ኢረር እናገኛለን አሁንም ፋንክሽናችን ራን አይሆንልንም ምንድነው name was not declared in the scope ላይ ኔማችን አልተገለጸም እንደማለት ነው ስለዚህ ይሄንን ለመግለጽ ምን እናረጋለን ከint main በላይና ከusing names main std በታች void len name ከዛ ፓራሜትር ከዛ ኮማ እንሰጣለን ከዛ አውትፑታችን this is functional ማለት ነው አሁን አንድ አውትፑት አገኘን ማለት ነው እዚህ ውስጥ ምንም ነገር አልተጠቀምንም የፋንክሽናችንን ስም ብቻ ሰጠን እዚህ ፋንክሽናችንን ስሙን ብቻ ከሰጠን በኋላ ራን አደረ ከዛ ምንድነው ይሄ ነገር ምንድነው ነው የሚለው ምን እንደሆነ አያውቅም C++ ይሄ void ነው እዚህ ውስጥ የሆነ ነገር ተጽፏል እዚህ ጋር ተጠራ so ታዲያ ስለዚህ ምን ላድርገው ይላል ምንም ማረገው ምንም ማቀው ነገር የለም የሆነ ነገር አርግ ይላል ስለዚህ ከምንጀምር አረገው አደረግን ከዛ እዚህ ጋር
ገለጽን ማለት ነው። ይሄ ማለት ነው ኤሲ++ አንዱ ሐሳብ ወይ ዋና ነገር ስለሆነ እንድንጠቀመው ፈቅጅ ይላሉ ተጠቀም ማለት ነው። ስለዚህ ተጠቀም አወጣልን ማለት ነው። ፋንክሽን ማለት ይሄ ነው። በሚቀጥለው በደንብ እናያለን።